ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው ዋናው ይሄን ቤተ ክርስቲያን ለማስተዋወቅ ነው በመላው ዓለም ሆናችሁ የምትሰሙኝ ሁላችሁ ችን ቤተ ክርስቲያን እንድትደርሱላት እንድትዳደጓት ደሞዝ የለም በነፃ ነው ካናቱ ዝም ያገለግሉት ስለዚህ ምንም አይነት የገቢ ምንጭ የሌለው ቦታ ነው ያለ ካህን ቤተ ክርስቲያን አይከፈትም ካህናት ደግሞ እየተራቡ እየተጠሙ እየተቸገሩ ቤተ ክርስቲያን ልትዘጋ ትችላለች ስለዚህ ይሄንን ወጣ ያለውን ገጠሩን ወደዚህ ከቻላችሁ ደግሞ ወደዚህ ጀሞ ተራራ ቺንዳገት እንደዝቋላ ወጣ ብላችሁ በቦታዋ ደግሞ ብትደርሱ ጸጋም ተላብስ መንበረ ጻሃ የተባለች ልዩ ቦታ ናት የዓለም ባንክ ጀሞ መንበረ ጻሃይ ቅድስት ልደታ ለማርያምና ቅዱስ ራጉኤል ወአቡነ ሀብተ ማርያም ቤተ ክርስቲያን ብላችሁ የሁለት ባንኮች ሰጣችኋለሁ በቤተ ክርስቲያኑ ስም አባይ ባንክ 96168817 ሁለተኛው ባንክ በኢትዮጵያ ንግድ ባንክ 1030848709 ብላችሁ ይህንን ቦታ እንድትረዱ ጥሪዬን አስተላልፋለሁ ስልክ 0912076030 ብላችሁ ዲያቆን እንግዳው የቤተ ክርስቲያኗ ሂሳብ ሹም ነው በትራንስፖርት ደግሞ ወደዚህ ለምትመጡ እዛ ዓለም ባንክ ጋር ደርሳችሁ ከዓለም ባንክ ወደዚህ በባጃጅ ትደርሳላችሁ ጥጉ ድረስ ከጥጉ በኋላ ደግሞ በእግራችሁ ወደዚህ ትደርሳላችሁ ማለት ነው በዚህ ሲመሰረት ቆርቆሮ 1000 ቦለኬት መቅደሱ የተሰራበትም የሳቸው ነው ኮምፒውተር ካነሙሉ እቃው የሰጡነ ስለዚህ እኔና አባታ አመስግኗቸው በእውነት አመስግኗቸው ለዚህም ነው የምናፈቀው እና እግዚአብሔር ያክብርልን እድሜን የማይኩ ማለት ነው ይሄን የምታዩት ማይኩ ከነ ኤምቢፋየሩ ስለዚህ እኛ ያደረጉን ሙሉ ቃው በት ያለው ቅድስት ቤተክርስቲያኑ በሳቸው ስለሆነ አመስግኑልን እግዚአብሔር ያክብርልን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበራችሁ መምህራን ወንጌል ሊቃውንተ ቤተክርስቲያን አባቶች ካህናት ወንድሞች ዲያቆናት አበው መነኮሳት የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ እንኳን አደረሳችሁ ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም በፍቅር በአንድነት ያሸጋገረን ለወላ አምላካችን ክብር ምስጋና ይድረሰው አመስግኑት አንደኛ የጴጥሮስ መልእክት ምዕራፍ 4 ቁጥር 3 የአህዛብን ፈቃድ ያደረግንበት ያለፈው ዘመን ይበቃል ያ የአህዛብ ፈቃድ ምን ነበር ይልና ይዘረዝራዋል የአህዛብ ፈቃድ መዳራት ስካር ዘፈን ቅሚያ ስስት ክፉ ሐሳብ ነበር ይላል ያልገጠመንም በዚህ በ2015 አልገጠመንም ወይ ንገሩኝ አዎ በጣም ብዙ ገጥሞናል ሌላም ቅዱስ ጳውሎስ ይዘረዝር የስጋ ፍላጎታችሁን ያደረጋችሁበት ነገር ይበቃል
من دين ويا يسقف اللاغوتي لنا غلاطيا مست قطر عسرا سدست منفس بسقالاي سقام بمنفس لاي ينسى السال يكوى ومال او نفساتشو اكزيابير انتفال لغالج او نزناب لكو جار رغاتشو نفساتشو نونجي سقاتشو اندي برداتشو يفلق او نبيتاتشو كنش مالتي چنداغت موتات اتفلقو سقاتشو مدكم اتفلقم سقاتشو مبلات متتات مدسات مجأفر مدين نسنو متفلقو مزين موتنو متفلقو سقادس سميلات بزيح على منجي بمبلنا بمتت دمو يكزهر منقست اي ورس سلازي منفس بسقا لا يكاوو مال سقام بمنفس لا يكاوو مال نفس دمو دس سميا سنيار صوم صالوات سقدات مسوحات او نفس ما مسوحات تفلقالي نفس دمو مسألي تفلقالي نفس دمو اكزهرن تفلقالي نفس دمو هقون تاكبرالي نفس الناس قام ميقاوموت بزي مكنيانو مچم چلمان برهان كلين ده تقارنو ناشو هيد اللم برهان سيمتا چلمو يهدا چلمو سيمتا برهانو يهدا تسمام تاياكو تقاراني ناشو ناشو ينا نفس الناس قام من دزي ناشو سقا كل جزية دستاي فلقا نفس دمو كل جزية اكزهرن تفلقا لك سلزي يسقا سرا يتقلت انا يوال عسرا سدستناكو يسقا فقاد ين يادر رقا شبت جزية يبقى قلال زموت ركوسات مدارات طاوات مملك موارد طيل كركر قناعات قطع ملايات منافقنات مكانينات مقدل سكار زفانينات عدمانينات بس اللفنو زمن يالغة تمن اياكو ياس اللفاكو زمن يبقال ايه مكانيناتو مقادلو دم فاساسو يبقال مقفافاتو يبقال يبقال بادي سامت عدسيوت من دين نو تاريا امي تاكمن من دين نو امي شالن يالن اندونا او ينفس قبايا يشال يمن قبايا ينفس قبايا اندي لان بعلم قبايا يمي الشت اون سات التراتر بلا يلال كدوس باولوس يالم قبايا يتبالا چيچي بيتا كريستيان نال بزيش بيتا كريستيان لاي كيدت نفاكي عين نقر منا يسوس كرسوس يترقى منو بلو بزي عودة مرات يميستمر يلم منا سلزي سات التراتر قالون بلا قالون تتاو يهوتو هانو يتاكم هاليلا يعلم قبيانات يمن قست سمعت مقبيع قلف يمشمت باتنات انهم بترارات مسلا لش بيتا كريستيان بترارا يمسلا الوانجيل بترارا يمسلا المن قست سمعت سلزي يمن قست سمعت قلف ازي على بعلم قبيع يمشتون سات التراتر بلا يهم قالو مزرابت ليليت بساسات بمحليت وات بكيدان كان بكداسي ماتا بسركز الوات يزرال بزيش بيتا كريستيان يزرال يبقلال يمرتال بقوة راي سبا سبال كبال لما داني ألميون باقا شو عمسكول مرتونا وقرباونا ودو قوة راي ميقوا أراني قروي ماني قانو ميقوا قرباو من يوسدوال نفاس يوسدوال مرتو قن ودو قوة رانو لذي نونغدي جتاچين مدهنتاچين ايسوس كريستوس بزي بزي عوده مهرت يتمرتو مرت سنديو غوترا تزغايتولتال منغس سمايا دس يبلاچكو نودان يالمو بيتا كريستيان يتمرته مرت
ወደ ጎተራ ነው ስንዴው ወደ ጎተራ ነው ይላል በሉቃስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስናነብ እነሆ ጌታ ኢየሱስ ክርስቶስ ይመጣል በእጁ መንሽተ ይዟል አለ መንሽተ ይዟል አዎ ስንዴውንና ገለባውን ይለየዋል ስንዴውንም ለዘላለም በማይጠፋ ጎተራ ያስገባዋል ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል ይገርማል መንሹ ሳይመጣ መዘጋጀት ግን ያስፈልጋል ያለፈው ዘመን ይበቃል ስለዚህ የሚሻለው የእግዚአብሔር መንገድ ነው በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ እንዲህ የሚል ቃል አለ በጠበበው ደጅ ግቡ ሰፊው መንገድ ግን ይላል ወደ ጥፋት ይወስዳል የጥፋት ደጅ መንገዱ ሰፊ ነው ይላል በጠበበው ደጅ ሂዱ እነዚህም 9 ናቸው አለና ቅዱስ ጳውሎስ ቆጠራቸው ፍቅር ሰላም ደስታ ትዕግስት ቸርነት በጎነት እምነት የዋህነት ራስን መግዛት ነው ይላል ኢየሱስ ክርስቶስን ከሰማየ ሰማያት የሳበው ወደዛ ዓለም ያመጣው ባጭር ቁመት በጠባብ ደረት ተወስኖ ፍጹም ሰው ፍጹም አምላክ እንዲሆን ያደረገው የሰው ፍቅር ነው ይላል ደስ ይበላችሁ ክብር ለመድኃኒዓለም ፍቅር ሰሃብ ወለወልድ እስከ ሞት ድረስ የወደደን ኢየሱስ ክርስቶስ እባካችሁ አመስግኑት የድንግል ማርያም ልጅ ኢየሱስ ክርስቶስ ከሞት ድረስ ምራቅ ተተፍቶበት በጥፊ ተመቶ ተገርፎ ተቸንክሮ ተሰቅሎ ወደ መቃብር ወርዶ ከሲኦልን የነና እናንተን ወደ ገነት መለሰን ክብር ለሱ ይሁን እግዚአብሔር ይመስገን ፍቅር እስከዚህ ድረስ ነው ፍቅር ስለጠፋ ቀውስ ውስጥ ገብተናል ችግር ውስጥ ገብተናል ማን ይፍታልን ንገሩኝ ፍቅሩን ይመልስልን እግዚአብሔር ጸጋውን ይመልስልን እግዚአብሔር አዎ ዘጠነኛው ደግሞ ምንድነው ንገሩኝ ራስን መግዛት ራሱን የገዛ ወጣት በተለይም ለወጣት ነው ይሄ ከባዱ በወጣትነት ዘመን እግዚአብሔርን አክብር ራስን መግዛት አሁን ሁላችን ስሜታዊ ሆነናል ትግስት አጥተናል በስሜት ደግሞ መንግስተ ሰማያት አይገባም በስሜት መንግስተ ሰማያት የለም በስሜታዊነት በልከኝነት በልባቸው እልከኝነት መንግስተ ሰማያት አልገቡም ይላል ይህንን ራሱን የሚገዛ የሚያስተውል ሰው ካለ አገር ይገነባል አገር ያሳድጋል ቤተሰብ ይረዳል ለወገኑ ይጠቅማል የተረጋጋ ሰው ቢኖር ራሱን የገዛ ሰው ቢኖር ትግስት ያለው ሰው ቢኖር አባቶች በልጆቻቸው ላይ ትግስት አጡ ልጆች በእናት አባቶቻቸው ላይ ትግስት አጡ ሰዎች በራሳቸው ነፍስ ላይ ትግስት አጡ በነፍሳቸው ላይ ጨከኑባት እስቲ ይህንን የሰላም መንገድ ለመሄድ እስቲ እንሞክረው ራይ እናርግበት እስቲ ራይ የሌለው ህዝብ መረን ነው ይላል መጽሐፈ ምሳሌ ምዕራፍ 29 ቁጥር 18 ራይ ባይኖር ኖሮ ህዝብ መረን ይሆን ነበር ይላል እስቲ አዲሱ አመት ራያችን ምን ይሆን ንስሐ መግባት መመለስ መቁረብ ስጋ ወደሙ መቀበል እስቲ የ2016 ከቤት ለመጀመር ሞክሩ ጎረቤትን አስከፍተው ቆን ይቅር ወንድሜ ይቅር በለኝ በለው እስቲ ይቅር በኝ እህት ይበሏል ይቅር ተባብላችሁ እስቲ ዛሬ መሳብራችሁ ብሉ እስቲ ዛሬ አብራችሁ ዋሉ ደሩ እስቲ ዛሬ ጀምሩ ግዴላችሁ እስከ መቼ ደም በመፋሰስ እስከ መቼ ድረስ እንዲው ባሉ ባልታ በወሬ አመት እኮ ይቀያየራል ምን በየአመቱ ይቀያየራል የኛ ልብ ነው አልቀየር ያለው እንጂ
عمتو ما كانوا قطروا يهوي كايرال جغري اللي بس سلزينو باديس عمت عديس هيوت جمرو قدلا تشوهم لاستمارن لمكرن لقسسن للول عملاكاتشن كبر مسكان هيدرس بسلام يا أولين عباتاتشنو يبلين نسألي